ኮቪድ-19 እኛ ከመናስበው በላይ ህይወታችንን በብዙ መንገድ ቀይሮታል። ኢትዮጵያውያንና ኤርትራውያን ጓደኞቻችን ወገኖቻችን ይሄንን ክትባት እንድትወስዱ አበረታታችኋለሁ። ክትባቱን በመከተብ ወደ ቀድሞ ባህላዊ በዓላትን ለማክበር እርስ በርሳችን ተሰባስበን አብረን ለመብላት በግል ፊት ለፊት ለመገናኘት ያበቃናል። እንዲሁም አለ ፍርሃት በመጓጓዝና ሩቅና ቅርብ ያሉትን ቤተሰቦቻችንን ወገኖቻችንን ለማየት ያስችለናል። ክትባቱን መከተብ በእኛና በወዳጆቻችን ላይ ሊደርስብን ከሚችለው የኮቪድ ቫይረስ ጥቃት ይከላከልልናል። መከተባችሁ በሽታውን እንደሚከላከላችሁ አውቃችሁ ተረጋጉ። እንዲሁም አሜሪካን አገር ቤት ያሉትን ቤተሰቦቻችሁን ለመንከባከብ ትችላላችሁ። በመጪው በጋውራት ከምንወዳቸው ቤተሰቦቻችንና ጓደኞቻችን በመገናኘት ምን ያህል ናፍቀናቸው እንደነበረ እናሳያቸዋለን። ማንኛውም ሰው በነጻ የመከተብ እድል አለው። ምንም አይነት የኢሚግሬሽን ሆነ የኢንሹራንስ ሁኔታ አግደው። ክትባቱን ደግሞ chicago.gov/covidvax ታገኙታላችሁ። ወይንም ደግሞ ኢንተርኔት ከሌላችሁ 312-746-48-35 በመደወል መጠየቅ ትችላላችሁ። ይሄንን ለማድረግ ወደፊት እንበል።